ለወንዶች የሚፈትን አለባበስ ይሄ ዝም ብሎ ግልጥልጥልጥ ይያለ ጥብት እንደዚህ ያወጡ እንትቺ ጫፋን ብቻ አስቀርተው እንድንጠልጥል የሚያርጉ ሰዎች አሉ። እንደዚህ አይነት ሰው እንዳታገባ መጀመሪያ አለባበስ ትማር። መጀመሪያ እሷ ጥቷን ሚያስተቻል በቃ ይሄለማ በስነ ስርዓት እግዚአብሔር የሰጠውን ሰው ሰው ራሱ መያዝ የማይችል ሰው እንዴ ነው ተዳር የሚይዝ? በነገራችን ላይ የማያውቁ ሰዎች ናቸው እንደዚህ የሚያርጉት። እኔ እንደሱ አይነት ነገር ስለገጠመኝ ማለት ነው። እንዴ ሰው እኮ ይፈተናል ለምን እንደዚህ የምታረጊው? ለምን ነው ይፈተነው ብላኛል። ሰው ይፈተናል እኔ ግን ሲፈተና አይቻለሁ እኮ የሚፈተን ሰው አንቺ እኮ ሰው ትፈትኛለሽ እንጂ ሰው የተፈተነው ሰው እኮ አንቺ ጋር መጥቶ አይደለም የሚወድቀው። በነገራችን ለእህቶች ሰው ስታሰናክሉ ያሰናክላችሁ ሰው እናንተ ጋር መጥቶ አይወድቅም። አሰናክላችሁት በባታችሁ አሰናክላችሁት በጡታችሁ እሱ ይሄዳል ገበያ ነው የሚሄደው። ተሰናክሎ ሌላ ቦታ ነው የሚወድቅ። እናንተ ጋር መጥቶ ስላልወደቀ በጣም ንጹህ ነኝ እንዳትሉ። ሰዎች እናንተን ሲያዩ ዝሙት እንዲያስቡ አታርጉ።